سلام تنس تلين كبرات نا كبران تمل كاشو تشاتشين زاري بدري دوا كتما نو من جينيو بدري دوا كتما سن جيني دجمو ي أبرونت بروغرام اللي ماسكيرنو زاري ب أبرونت بروغرام أشين من ملكته ي إتو جيبوتي ي بابور منجر ب أهون ساعات دجمو ي دري دوا دول اللي بابور منجر تبرو ميت الرو تاريخه يو ي إثيوبيا بابور منجرنو بزي يبابور منجر لمهنو نا ينيا يبروغرام أبرونت من يعنى نيو على تلو تشلال لاشو برجتم أني مهنا حساب ودني متونة برا ودوس سنجباجن يتلا أي حساب نملكة تعلن أبرونت نا يتو جيبوتي بأهون ساعد مو يدري دوا دول اللي يبابور منجر من عندما يعنى نيو من أين أبرونت بوسط اندالة نملكة تعلن دري دوا سن ساعد مو يتو جيبوتي يبابور منجر نا ي دولي دريدوا ويمي دريدوا دولي يه بابور منجر منتا تلاي تشالم كي كتموان بمستدادر تاريكوي مسرطان بمادرق پلان بموتات انديهم دقمو انده كنتبا بمستدادر تمر يه بابور منجر كفتن يستوهاتو نبرو بوستو منال تاريكوي النتوس يه نبرو تسسرس مني مسرال ميلون عبرن ملكتال انتكتلون كدرا بالالو بيتيو جيبوتي مدر بابور درجت ل 20 عامت 22 عامت سرتشالو 10 عامت بصحافينت 8 13 يا 12 عامت بصحافينت 8 عامت دمو بماسغوبنيت سرتشالو انا ايتيو جيبوتي مدر بابور درجت لني بقى انا تاسادغني لمن قدمو اباتي زي ايتيو جيبوتي مدر بابور درجت وسط زي سارو نبر تي ورك شوب من نايات اتي جي اكس متبالو زي سارو نبر اياتي دمو فرنسا هوسبيتال يسارو نبر بزيو درجت يادكو بيت سبنني يا مدر بابور بيت سبنني مالت تشلالو اند بيت سب ناتيم اباتي مزونه يسروت اني مياو اند نغركواچو زني يسراهون انا مدر بابور لني بتام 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 لني تلك ولا تايوالنو يا ويبيت سبنين يعني سلام مدر بابور تناغري ما تعرف سالتنا يا ودري دوام يا ومدر بابور نيتو قرق قرتشو لم يا ونزاهولو كأوروبيانوتش كزيم كينيا إثيوبيانوتش أمر يما فاك أبرو مسرات يلم دم اللواوت هي هولو سرا بزو سرا لينياتو لد ماستمار هي هولو متى كنسو يك أسمنو بزوت انتنو تشالو سراو تشالو اسكاهون درس من سرابت ياو بسرانس آر بهلوم نجار بيهون كنسو بزو لم دوس دنا بزو قام قوات تشال آه سلالو بزو قام قوات ياو يدري دوال جورج آه يدري دوال جورج بزو قام قوات سلالو آه نني مثلاو فرنسانيا إتيو أليونس فرنسيز نيتاماركوين بان شيزت ايماتو سمنت يتقرق قرنو ازانو يتماركون فرنسانيا سومالينيا دمو ياو بهيري نو امارينيا ياو اند تماركون امارينيا بدن بتشلالو سومالينيا تشلالو فرنسانيا تشلالو انجليزينيا تشلالو بزاو ليلا قوانقواچوم بزو تشلالو عربيك ياو بتام بقى موكرالو هولوم يمدر بابور وطيتما بزو بزو نغر نو لكتما او لا بزو فابريكاوچ تسرا مدر بابور اندمطا اند ناشونال سيمنت اند بزو بزو تقاوموچ ني تسراو گن ننه دمو بتلي ازي يمطاون بزو بزو سرا لمدكني تكنيك سرام لمدكني مالت اشلالو انا بزو سرا ني لمدكني اندوم قنقوتته سلا بابورو سرا راسو لمدكني مالت اشلالو بابور سنت سو اندميز እንዴት እንደሚሰራ ብዙ ቴክኒሽያኖች ጋር ስለመሆን ስለባቡሩ አሰራር ራሱ ስለባቡሩ አንዳንድ ነገር መስራት እንኳን ሞክራለሁ ግን ያው የኛ ሰራተኞች በጣም ጎበዞች ስለሆኑ እንትን ይላሉ በጣም ከነሱ የለመድኩኝ ብዙ አለ ያው የባቡር ልምድ ብዙ ብዙ ከነሱ ለመድኩኝ ድሬዳዋን ግለጫስኪ ምን አይነት ከተማ ነች ድሬዳዋ የፍቅር ከተማ ነች በጣም የፍቅር ከተማ ነች የበረሃ ንግስት ነች እና በጣም ሰውን ትወዳለች ሰውን ታፈቅራለች ብዙ እንትን የመቻቻል የመተሳሰብ አብሮ መኖርነት ፍቅር አላት ይሄ ሁሉ አላት
በተለይ አሁን ደግሞ በዚህ 6 ወር ደግሞ በጣም ደስ ያለን ድሬዳዋ ከንቲባው አጠቃላይ ምድር ባቡርን መንግስት ነው ያዘው ማለት ነው። በጣም እኛ ብዙ ተጎድተን ነበር ቀደም ሲል፣ ግን አሁን በጣም ያስደሰተን አንደኛ የኛ ከንቲባ ብዙ እንትን አደረገልን፣ ድጎማ አደረገልን፣ ለታዳጊዎች ብዙ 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 ለውጥ እያደረገ ነው። ቅዳሜና እሁድ ሽርሽር አለ በባቡር፣ መጀመሪያ አልነበረም። ትውልድ ቅርጹን እንዲማር አስደረገ ማለት ይችላል። የዚህ ትውልድ ቅርጾቻችሁ ምንድን ነው? ቅርጻችሁን ልመዱ የሚል ፕሮግራም ላይ በጣም አካተተ ማለት ነው። ልጆች ህፃናቶች ቅዳሜና እሁድ እዚህ መጥተው ተደስተው ቅርጻቸውን አይተው ሲሄዱ በጣም ደስ ይለናል። በልጅነት ቅርጽ ደግሞ ሲለምዱ በጣም ነው፣ ቅርጻቸውን ሲያውቁ ያገራቸውን ቅርጽ ደስ ይላል። እና በዚህ በከንቲባችን በጣም እኔ ብዙ ብዙ ማመሰግነው አለ። እና አሁን ጥሩ ይዘዋል ምድር ባቡር። የኢትዮ ጅቡቲ ቀርቶ ደግሞ ድሬዳዋ ወሌ ነው የሆነው። የቤልጅየምም ስላለ ፈረንሳይ ብቻ አይደለም፣ ኒቬል የምትባል የቤልጅየም አለ። ደንወሌ የምድር ባቡር ድርጅት ይልሃል። ከጅቡቲ አዲስ አበባ የተዘረጋው የሀዲድ መስመር አመሰራረት ይልሃል። ስለዚህ እቺ አርማ የምታዩት ሴኤፍኢ ነው፣ ሼማን ደ ፌር ፍራንኮ ኢትዮፒ። እቺ ደግሞ አሁን በአዲሷ የተቀየረች ሼማን ደ ፌር ድሬ ደንወሌ ነው የሚለው። ስለዚህ ውስጡን ገብተን እናያለን። ብዙ ወርክሾፖች አሉ፣ ጥገና የሚደረግበት የባቡር ጥገና። እዚህ የገባ ነው ጄኔራል ሜታል ወርክሾፕ ነው። ብዙ ማሽኖች አቴጄኤክስ ይባላል በፈረንሳይኛ፣ ብዙ ማሽኖች የሚገኙበት ነው። ሊዝ ማሽን፣ ቶርኖ ማሽን፣ የተለያዩ ማሽኖች የሚገኝበት ነው። ትልቅ ነው እንደምታዩት፣ በቀኝና በግራ የተቀመጡት ማሽኖች እንደውም በ19 ድንቅ ነው። በ1903 የገቡ ማሽኖች አሉ፣ ስቲል ፋንክሽናል ናቸው። ፖንቶኖን ትባላለች በፈረንሳይኛ፣ ድልድይ ማለት ነው በእኛ። 360 ነው የሚሽከረከረው። እንደውም ብታየው እነዚህ ጋሪዎች ሁሉ በዚህ ድልድይ ነው የገቡት። ሂላሪ ሁጌ የተባለ ኢንጂነር ነው ዲሳይድድ ያደረገው፣ የፈረንሳይ ኢንጂነር ነው። በድሮ ጊዜ በኤሌክትሪክ ነው የምትጓዘው የምትሽከረከረው። አሁን ማኑዋል ነው፣ ስቲል ፋንክሽናል። እኛ የራሴ ማንቀሳቀስ እችላለሁ። እነዚህ ጋሪዎች ከቁጥር 1 ቫ ኒሜሮ 1 ይልሃል፣ ከዚህ እስከ 11 አለ። በዚህ ጋሪ ነው አሬንጅ የሚደረገው። እነዚህ ሁሉ ጋሪዎች ለጥገና የገቡ ነው። ጥገና ስለ ቦዲ ፓርት ፔንት፣ ውስጥ ችግር ካለባቸው ይሄ እግራቸው የሚሰራ ነገር ካለ ፍሬን፣ እዚህ ነው ጥገና የሚደረገው። እነዛ ታች የምናያቸው በቃ አገልግሎት የማይሰጡ ናቸው። እነዛ አገልግሎት ለምን ነው? ሴሜትሪ ይባላል፣ መቃብር ማለት ነው። ሲሚቲየር ይሉታል ፈረንሳዮቹ ሲመጡ። እነዛ ማአት ጋሪዎች አሉ፣ ከጀርባም አሉ። በቃ የባቡሩ መቃብር ነው ይላሉ እነሱ፣ እንትን ሲሚቲየር ይላሉ። አገልግሎት ስለማይሰጡ በቃ የባቡሮቹ መቃብር ናቸው፣ ብዙ ናቸው። እስከዛ ድረስ ታች ማይ አገልግሎት የማይሰጡ በቃ የባቡሮቹ መቃብር ይላሉ፣ ሲሚቲየር ዱ ትራን ይላሉ እነሱ። እና አሁን የት ነው የምንሄደው? ዲፓርትመንት ሎኮሞቲቭ ማለት ሳብ ተሳሳም መምሪያ ማለት ነው። ድሮ ማንኛውም ሰራተኛ የዚህ ዲፓርትመንት ሰራተኛ ወደ ሻይ ወይም ከዚህ ከተንቀሳቀሰ አለቃው ሼፍ ቫጎናዥ የሚለው ይሄን ደወል ከደወለ ይሄ ደወል ድምጽ ከሰሙ ሰራተኛው እዚህ ይሰበሰባሉ። ምን ተፈጠረ ይላሉ። ከዛ ሼፍ ቫጎናዥ የዋናው የዚህ ዲፓርትመንት አለቃ ማለት ነው። ስብሰባ ካለ የሰበስባቸውን እዚህ ይሰበሰቡና
መግለጫ ይሰጣቸዋል ወይ ስለ ስራ ወይ ስለ አንድ አንድ ስራ የሚሰሩትን ከዛ በኋላ ተወያይቶ ሁለተኛ ደወል ሲደወል አሌኦ ብሎ አሌኦ ታባይ ነበር ወደ ስራቹ ተመለሱ ተሰማሩ ማለት ነው አቴሊየ ደ ሮቦቢናጅ ይባላል በፈረንሳኛ ሪዋይንዲንግ ወርክሾፕ ውስጥ ነው ያለነው እቺ አሁን በጣም የቆየች መጋዘን አይደለችም ከተሰራ 30 አመት ነው እና እዚህ ምናያቸው ኖት ፍሬንች ማሽኖች የሉም ዶኔትድ ኦፍ ጀርመኒ ነው እነዛ ምናያቸው ሁሉ ሪዋይንድ የሚደረግበት ትራንስፖርት ክፍል ነው እነዚህ ሎጎቹ ያው በአማርኛና በፈረንሳኛ ነው የተጻፉ ሱዛን ስፔክተር ሚለው ያ ምክትል ኢንስፔክተር እስከታች ድረስ መውጫው መግቢያው እና አንዳንድ ማንን ትፈልጋላችሁ ሚለው እዛ ላይ እዚህ ታገኛላችሁ ማንን ትፈልጋላችሁ ሚለው አርማ እዛ ላይ እዚህ ታገኛላችሁ በጣም አመሰግናለሁ እኔም ስለመጣችሁ በጣም አመሰግናችኋለሁ። 19ኛው ክፍለ ዘመን ማብቂያና በ20ኛው መባቻ ላይ በኢትዮጵያ ውስጥ ምንም አይነት የትራንስፖርት መገናኛ አገልግሎት በሌለበት ዘመን ሚኒሊክ ይሄንን ያሪዝ መስመር ከጅቡቲ አንስቶ እንዲዘረጋ ትልቅ ፍላጎት አላቸው። ዋና ፍላጎታቸው የተመሰረተው የአጼ ሚኒሊክ በቴድሮስ እስር ቤት መቅደላ በነበሩበት ጊዜ ከእንግሊዞች ጋር ነበር የታሰሩት። እንግሊዞች እስረኞች የአውሮፓን ስልጣኔ ይነግሯቸው ነበር፣ አልፎ አልፎ ያስተምሯቸው ነበር። ይበልጥ ደግሞ የተነቃቁበት ምክንያት ምንድነው? እንግሊዞች ቴድሮስን ለመውጋት በሚመጡበት ጊዜ ያላቸው ከፍተኛ መሳሪያዎችን፣ መድፎችን ከወደቡ ጠረፍ ላይ ወደ ደረቅ ቦታ ለማውጣት ሀዲድ ዘርግቶ ነበር የተጠቀሙት። ይሄ ሀዲድ ዝርጋታ በጣም ትልቅ ነገሮችን እንደማጓጉዝ በጣም ስለተረዱ ሚኒሊክ ሀዲድ ዝርጋታ ፍላጎታቸው አደረ። አንደኛ የጦር መሳሪያ እንዲኖራቸው ይፈልጋሉ፣ ሀያል መሆኑ ፍላጎቱም ስላላቸው ያ ሳቤ ውሳቸው እስከባና ከእስር ቤት አምልጦ ወደ ሸዋ መጥቶ የሸዋ ንጉስ ሲባሉ እና በወቅቱ ሲባሉ ይሄን ሀሳባቸውን ይጀምራሉ። የጀመሩት በ1882 ዓመተ ምህረት ላይ ነው ሐሳብ የጀመሩት እና የራሳቸው አማካሪ የነበሩትን ስዊድናዊውን ስዊድናዊ አማካሪያቸውን ሙሴ ኤልጊ የሚባለውን እየተማከሩ መስራት ጀመሩ። ባቡሩ እንዴት ሀዲድ ሀዲድ ተዘርግቶ እንዴት ባቡር ይገባል የሚለው ነው በጣም። ከዛ በኋላ ከተስማሙ በኋላ አጼ ዮሐንስን ፍቃድ መጠየቅ ሄዱ። በወቅቱ አጼ ዮሐንስ ንጉሰ ነገስት ነበሩ። አጼ ዮሐንስን ሄዱና ጠየቋቸው። ከጅቡቲ እንደዚህ እንደዚህ ዘርግቼ ሀዲድ እንደዚህ አመጣ ነው ሲጠየቁ፣ አጼ ዮሐንስ ይሰበሰባሉ ከመኳንንታቸው ጋር ይሰበሰቡና ሚኒሊክ ያቀደው እቅድ ሀያል መሆን ስለሆነ ከእጃችን ስለሚወጣ በሸዋ ውስጥ መዘርጋት ከቻልክ ሸዋ ውስጥ ተዘርጋ፣ ከዛ ውጪ እንዳትዘረጋ ብሎ ከለከሉት አጼ ሚኒሊክ። አጼ ሚኒሊክ በሚገባ የተረዱ ንቁ ስለነበሩ ሀዲድ ከወደብ ጋር ካልተያያዘ ጠቀሜታ ስለማይኖረው ወደብ የሌላትም ሀገርም ስለነበረች በወቅቱ ኢትዮጵያ የአንድ ሰዓትም እንዳሁኑ ስለሌላት እዚህ አስፈላጊ ስለረዱ ዝም ብሎ አለፉት። ጊዜ ጠበቁለት። ከዛ እሳቸው ንጉሰ ነገስት ሆኑ። ንጉሰ ነገስት እንደሆኑ የመጀመሪያ ስራቸው እሱን ጀመሩና ሙሴ ኤልጊን ወደ ፈረንሳይ መንግስት ላኩ፣ መልእክተኛ ላኩ። የፈረንሳይ መንግስት መልስ ሰጡ። በወቅቱ የፈረንሳይ መንግስት የመረጡበት ምክንያት እንግሊዝና ጣሊያንን በጣም ስለሚጠራጥሯቸው ስለነበረ ነው። ከተማዋ ባቡር ገብቷል፣
ስራ ተጀምሮ ከጅቡቲ አዲስ አበባ ከፍተኛ እንቅስቃሴ ነበር። ንጉሳኖች የሚሄዱበት ሁሉም የሚሄዱበት ነጋዴ የሚገባበት ነው። በባቡር ካስተጓጉዝ ቀረጣት ከፍሉ ምልክ ዘመን ነበርል ቀረጣት ከፍሉ በግመል ከድክ ከፍተኛ ቀረጥ ይደርጋል። ይሄንን በዚህ ምክንያት ከተማ ባንድ ጊዜ እየሰፋች መጣች። በርካታ የንጉሳን ቤተሰቦችም እነዚህ መሳፍንቶችም ቤት መስራት ጀመሩ። በ1926 ዓመተ ምህረት የመጨረሻው ላይ የመዘጋጃ ቤት ድሬዳዋ ላይ ተቋቋመ። የውሃ ማደሉንም መብራት መስጠቱንም የመሳሰሉትን ለመዘጋጃው አስረከበ። ዶክመንቶቹ ማሉ ኢቭን አንድ ሰው ቤት ቢገዛ ቤት መስራት ከፈለገ መዘጋጃ ቤቱ የሚጠይቀው ምድር ባቡሩን ነው የሚጠይቀው። ይሄ ቦታ ምንድን ነው ተብሎ የመጀመሪያ ፕላንድ ከተማ ድሬዳዋ ነች በኢትዮጵያ ውስጥ። ስቲል ናውንም አለን ፕላኑ አለን። የመጀመሪያ ዘመናዊ ትምህርት ቤት የተቋቋመው ድሬዳዋ ላይ ነው አላንስ ፍራንሲስ። የመጀመሪያ ዘመናዊ ማተሚያ ቤት ያለው አላዛር ማተሚያ ቤት ድሬዳዋ ላይ ነው ያለው። በዚህ ከተማ ውስጥ የተለያየ እምነት እንትኖች አሉት። የግሪክ ኦርቶዶክስ አለ፣ አርመን አለ፣ ካቶሊክ አለ፣ ኢትዮጵያ ኦርቶዶክስ አለ። የተለያየ እምነቶች ቤተክርስቲያን ያለበት ነው። የእንግሊዝ መቃብር አለ። አሁንም እስካሁን ድረስ አብዛኛው ነገር ከደሞ ጋር ተዋሃደ። ለምሳሌ በሳምንት ሁለት ቀን ከደወሌ ከጅቡቲ ጠረፍ እዚህ ስራ እናካሄዳለን። በርካታ ሰዎችን ጭነን እናመጣለን። የምናስከፍለው ክፍያ በጣም በጣም አነስተኛ ነው። አንድ የዘይት እንትን ይዞ መኪና ላይ ቢወጣ የሚከፍለው ገንዘብና እኛ ጋር ግን በጣም በርካታ ጭነት ይዞ ወጥቶ አናስከፍለው። ደሃ ተኮር ስራ፣ በጣም ዝቅተኛ ህብረተሰብ ስራ ስለምንሰራ በገባ ቁጥር እዚህ ውስጥ ያለ የመረጋጋት አለ ከተማ ውስጥ ሲሄድም እንደዛው። ስለዚህ በዛ ላይ ሆኖ ነግደው ያተረፋለ ኑሮን ያደራጃለ። አንድ ወቅት የድሬ ናፍቆት የሚባል ፕሮግራም ተዘጋጅቶ ነበር። በዛ ላይ እንባውቶን ያለቀሱት አዲሱን ምድር ባቡር ሄዶ ለማሳየት ሲፈልጉ ዞር ብሎ ማላዩ ቀጥታ ይመጡት እዚህ ነው። እኛ ሽርሽር አዘጋጀንላቸው፣ ጎበኙ፣ የባቡር እንቅስቃሴ ያሳዩ፣ በጣም ደስተኛ። ስለዚህ ድሬዳዋና ነዋሪና ምድር ባቡር በደም የተዋሃደ ነው። ወጥተህ ከተማ ብትጠይቅ ምድር ባቡርን ክፋት የሚናገር አካል አይፈልጉም። በጣም ድጋፍ ነው የሚሰጡት። እኛ የምድር ባቡር ኃላፊዎች መንግስት አካባቢ ስንሄድ ሁሉ በአክብሮት ነው የሚጠበቅልን። አንገፋነታችን ታሪክነታችንን በደንብ ለይቶ ያውቃል። እኔ ከማውራ የበለጠ ህዝቡ ያወራዋል። የኢኮኖሚ ጥቅሜታ አለው፣ ማህበራዊ ጥቅሜታ አለው። የዘር ልዩነት የለበትም። ሸመንደፈር የዘር ልዩነት የለበትም። የሃይማኖት ልዩነት የለበትም። የምታየው የምድር ባቡር ሰራተኛ ከውጭ ዜጋም ከሀገር ውስጥም አንድ ላይ ተመሳጠረ የተዋሃደ ህዝብ ነው ያለበት ውስጥ። ድሬዳዋም ያው ነች፣ የሁሉም መኖሪያ ነች። ያንን የመሰረተው ማን ነው? ምድር ባቡር። አርመኖች ይሰራሉ፣ ጣሊያኖች ሰርተውበታል፣ ፈረንሳዮች በደንብ አድርጎ መርተውበታል፣ ግሪኮች ግንብ ገንብተውበታል። ሁሉም አሻራውን ያሳረፈበት ተቋም። አንድ የድሬዳዋ ልጅ ሶስት ወይ አራት ቋንቋ ይናገራል። ለምን? ኦሮምኛ ይናገራል፣ አማርኛ ይናገራል፣ ሶማሊኛ ይናገራል፣ አደሬ ይናገራል። የውጭ ቋንቋዎች አረብኛና እንግሊዘኛ ፈረንሳይኛ ይናገራል። ልክ ከድራ እንዳያዋት እንዳያቻት ማለት ነው። ይሄ የሁሉም መዋሃድ ነው። በሃይማኖት ሁሉም ተመሳጥሮ የሚኖር ነው፣ አትለየውም። ምክንያቱም ህንዶችም ነበሩ ባና የራሳቸው ቦታቸው አለ፣ ቤተክርስቲያናቸውም አለ፣ ምናቸውም አለ። ታሪክ ውስጥ ድሬዳዋ ከዚህ ራሱ ብትሰው ታገኛቸዋል። አርመኖች አሉ፣ የራሳቸው እንትኖች አሉ። ግሪክ ኦርቶዶክስ አለ፣ ቤተክርስቲያን አይተ እንደሆነ በዚህ ሳይድ ትልቅ ቤተክርስቲያን ነው። ካቶሊክ እዚህ ጋር አለ፣ ትልቅ ቤተክርስቲያን ነው። ሚካኤል አለ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለ። ሌሎችም እንደየ እምነቱ ሁሉም ተመሳጥሮ አብር ላይ የሚኖር ከተማ ነች። ከተማዋ የሚገልጸው ምድር ባቡር ነው የሚገልጸው። ምድር ባቡር ይሰራ የነበረው ሰራተኛ ከተለያየ ከውጭም ከሀገር ውስጥም የተሰባሰበ ህዝብ ነው ያለው የነበረው። አሁንም ብታይ እንደዛ የተመሳጠረ ህዝብ ነው ያለው።
ልዩነት የሌለው ማለት ነው። ስለዚህ ከተማው የሚመስለው ምድርባሮ ምድርባው ከተማው ነው ይመስላል ማለት ነው። ድሬዳዋን በጣም ያስተሳስራታል። ከምድርባሩ ምስረታ በኋላ ጨርቃጨርቅ ነበር በጣም በርካታ። የድሬዳዋ ቆንጆ ተብሎ የወጣ ጨርቃጨርቅ ፋብሪካ፣ የድሬዳዋ ሲሚንቶ ፋብሪካ ቀደምት ነው፣ እዚህ ነው ያለው። ስጋ ፋብሪካ ቻንድሪስ የምንለው እዚህ ነው ያለው። ዘይት ፋብሪካ እዚህ ነው ያለው። ከአስመራ እና ድሬዳዋ አዲስ አበባ የኢንዱስትሪ ከተማዎች ነበሩ እስከ ደርግ እስከሚወርቅ ጊዜ ድረስ እንዲስ ከተማዎች ነበሩ። ማተሚያ ቤቶች እዚህ ነበር ያሉት። የሙዚቃ አሳታሚዎች መጋላ ላይ በርካታ ነበሩ ያሉት። ይሄ ዘመናዊነት ያለው የተጀመረው ከዚህ ከድሬዳዋ። ምክንያቱም ለጅብ ቅርብ ነው፣ ለወደብ ቅርብ ነች፣ ለውጭ የሀገር ዜጎች ቅርብ ነች። በርካታ የውጭ ዜጎች ኖረዋል። ለምሳሌ አንድ ታሪክ ላጫወት። ኢኮኖሚ ይባላል ምድር ባቡር ውስጥ። ኢኮኖሚ የሚባለው በዘመኑ ቋንቋ ህብረት ሱቅ ማለት ነው። ምድር ባቡር አለ፣ ቦታ አለ፣ አሁንም አለ፣ ለታሪክ አስቀምጠናል። በዛ ውስጥ ከፈረንሳይ አገር ያለው ከሽንቶ አስቶ እስከ ትንሿ ብስኩት መባያ ድረስ ያለው በሙሉ ይመጣና እዛ ይሸጣል። በነፃ የሚወስድ አካል አለ፣ በሽያጭ የሚወስድ አለ። ከመጠጥ እስከ ዊስኪ ከዛ በላይ ያሉ መጠጦችም ጭምር ይመጡ ነበር። በኤሮፕ ሲካሄድ የነበሩትን መጠጦች እዛ በሚገባበት ሳላ ይሄ ከተማ በሙሉ ተጠቃሚ ነው። ሁለገብ የስፖርት ሜዳ አለው፣ ባስኬትቦል ያለበት፣ ጂም ያለበት፣ ግራውንድ ቴኒስ ያለበት፣ እግር ኳስ መጫወቻ ያለበት፣ ራሱን የቻለ የባር ያለው፣ አዳራሽ ያለው፣ ሁለገብ ስታዲዮም፣ ሁለገብ የስፖርት ማዕከል ያለው ምድር ባቡር ላይ ነው ያለው። ጫፍ ላይ ሆስፒታል ያለው ምድር ባቡር ላይ ነው። መኖሪያ ያለው ምድር ባቡር ላይ ነው። ኢኮኖሚ በህብረት ሱቅ አይነት ሽያጭ የተጀመረው በዱቤ ውስጥ የምትጠቀምበት ሻምፖ፣ ሽቶ፣ ምን ከተማ በሙሉ የሚጠቀመው ከዚህ የነበረበት ወቅት ነበር። ከዛ በኋላ ከተማ እየሰፋ ሲሄድ ለሰራተኛ ወስኖ የተደረገ ይሄ የሚያሳየው ምንድን ነው? ውጭ ያለው እንትኖች እስቲል አሁንም እንትኑ የመጣው የንግድ ቀጠና ምን መነሻችን እኮ እኛ ነን። ምድር ባቡር መነሻው ነፃ ነበርና በፊትም ቀረጥ አንከፍልማ። ምድር ባቡር አጓጉዘ ቀረጥ ታክስ አትከፍልም በምድር ባቡር ቃስታ መጀመሪያ። ስለዚህ በዛ መልክ ድሬዳዋ በዚህ መልክ ነበር ስልጣኔ የተዋሃዳት ማለት ነው። አንዳንድ ፎቶግራፎች ታያላችሁ እዚህ ጋር የታክሲ አገልግሎት የጀመረው ምድር ባቡር ነው። ከዚህ ሀረር በዚህ ማዕከል በርካታ የስልጣኔ መንገድ፣ ለምሳሌ ቴሌግራፍ የምንለው ከሀዲድ መስመር ጋር አብሮ የተዘረጋ ቴሌግራፍ አለ። መዳብ የሆነ አሁን በሌብነት ሲቸገር ነው ያነሳ ነው ያ ቴሌግራፍ። ስልክ ሙሉ ለሙሉ ተጠቃሚ የሚሆነው ማለት ነው። በየ ኃላፊዎች መኖሪያ ቤቱ ስልኮች ነበሩ፣ በወቅት የመገናኛ ስልኮች ነበሩ። በጣም ከፍተኛ እንቅስቃሴ ነበር። ለምሳሌ ጠዋት 12 ሰዓት ተነስተ ቀን 8 ሰዓት አዲስ አበባ ትገባለ። በራሪ ወተራይ ምትባላል ሽሊንግ የሚባለው ሰምተሃል? እነዛ ታሪኮች የተፈጠሩበት ወቅቶች ናቸው። ባቡር ከወደብ ላይ ማንኛውም ጭነት ተነስቶ የሚገባ ወደ መሀል ሀገር በዛ ነው። በርካታ ትርፋማ ነበር። ወደ ውጭ የሚጓጓዘው ንብረቶች በሙሉ ግመልን፣ ከብቶችን፣ ፍየል፣ ምን ሞላሰስ፣ ቡና፣ ቆዳ የመሳሰሉ በሙሉ የሚጓጓዘው ቅድም የገለጽኩላል አይደል? ያ በ50 ሺህ ግመል የሚጓጓዘው በባቡር ይጓጓዝ የነበረው ቀጥሎ የሄደ ነው በዛው። ከዛ በኋላም በከፍተኛ ደረጃ እየሄደ የነበረው ከባቡር ይጓጓዝ ነበር። ምንም የአቅም ችግርም አልነበረበትም፣ የመለዋወጫ ችግርም አልነበረበትም፣ የማስተዳደር ችግርም አልነበረበትም። ለሰራተኛ እንደ ኤሮፕ ላይ ይሟላ የነበረው ነገር ይሟላለት ነበር። በዚህ የተነሳ በጣም በርካታ እውቀት ያላቸው ሰራ ውስጥ ነበር። ከ83 ለውጥ ግን ቅነሳ ነበር የተካሄደው። ከጅቡቲ ጣቢያ አንስቶ ወደብ ድረስ የሚለው 7 ኪሎ ሜትር መኪናዎች እንዲተላለፉ ሀዲዱ ተነሳ። ሲነሳ ምድር ባቡር የሚሰራው የነዳጅን የሞላሰስን ቀጥታ ተጭኖ የሚሄዱትን መርከብን ለመጫና ከመርከብ ላይ ለመውሰድ የነበረው ሲቋረጥ ጥቅም የለውም፣ ይቆማል። ሲቆም ገቢ የለውም። ገቢ ከሌለው ምን ታደርገዋል? እንትን እያልክ ሰራተኛ እየቀነስክ ስራህንም እየቀነስክ
ملاوچ አታገኝም የባቡሩም ቆሙ ባቡሮች ይበዛሉ በዚህ መልክ ምን ሆነ እየወረደ ሄደ ማለት ካገልግሎት ውጪ የሆነ መጣ ሲመጣ ሁለት ጊዜ ከነሰም ከካቱም ኢትዮጵያ ጅቡቲ ምድር ባቡር ድርጅት ነው ኢትዮጵያ ነፃ ሰጥቷታ ማን ነው ጅቡቲ ነፃ ሰጥቷታ በፈረንሳይ ቦታ ጅቡቲ ተጠቃች በዚህ ምክንያት እያሽቆለቆለ ሄደ ድርጅት ሆነ በመሄዱ ተቀነሰ ወደ 700 ምናም ሰራተኛ ነው የተቀነሰው ከጅቡቲ ከአዲስ አበባ ከድሬዳዋ ማለት ከዛ በኋላ እንቅስቃሴው እየደመጣ በማከል ላይ የአውሮፓ ጋራ ገበያ 50 ሚሊዮን ዩሮ ሰጥቶ ሀዲድ እንዲጠገን ከዚህ ሀዲድ ማከል ምንድነው ያለው ወደ 68 ኪሎ ሜትር ያህል ባለ 20 ኪሎ ግራም የሚባል ሀዲድ ነው ያለው ይሄ 20 ኪሎ ግራም የሚባል ሀዲድ የሚለካው በሜትር ፐር ኪሎ ሜትር ነው ኪሎግራም ፐር ኪሎ ሜትር ነው በሜትር ሜትር ነው የሚለካው በአንድ ሜትር ውስጥ ሀዲድ ይሄ ነው በአንድ ሜትር ውስጥ ምን ያህል ኪሎ ይመዘናል ምን ያህል ጭነት ይጨቀማል ነው 20 ኪሎ አለ 30 ኪሎ አለ 40 ኪሎ አለ በዛ በወርቃማ ዘመን ጊዜ ውስጥ ይሄ 20 ኪሎ ሀዲድ የነበረው በ30 ኪሎ እየተለወጠ ነበር እየመጣ ያለው ስለዚህ መጨረሻ ላይ እነዚህ 68 ኪሎ ሜትር ሳይለወጥ የቀሩ ሀዲዶችን ለመለወጥ 50 ሚሊዮን ብር 100 ኪሎ ሜትር ለመለወጥ 50 ሚሊዮን ብር ከአውሮፓ ጋር አለ ያ እርዳታ ገደለን እንጂ አላነሳንም አንዱ ትልቁ የጎዳ ድርጅቱን የገደለው ይሄ ነው ምክንያቱም እርዳታው ሲሰጥ ከአውሮፓ ጫራታ ወጥቶ የሚመጣ ሰው ነው መስራት ያለበት ጣሊያኖች አሸነፉ አንድ ኮንስታ ጆንት ቬንቸር የሚባል ጣሊያን አሸነፈ በሶስት አመት ሰርተን እንጨርሳለን ብሎ በስድስት አመት ውስጥ 20 ኪሎ ሜትር ነው የሰሩት አስብ ሚኒሊክ በነበረበት ዘመን በዛን ዘመን ከጅቡቲ ድሬዳዋ 308 ኪሎ ሜትር ነው 5 አመት ነው የፈጀበት ከዛ ውስጥ አንድ አመቱ በገንዘብ እጥረት ቆሟል በአሁኑ ዘመን ቴክኖሎጂ ባለበት በርካታ ማሽነሪዎች ባሉበት ቦታ 100 ኪሎ ሜትር በሶስት አመት ሰርተን መስራት ተጥቶ 6 አመት ላይ እንኳን መጨረሻ አቅቶት የቆመ ድርጅት ይሄ ለኢትዮጵያ መግደያ ነበር ለባቡር አወጡት ሲወጣ ግን እሱ የበታተናቸው ነገሮች ምን ሆነ ስራ ላይ ሳይውሉ ቀር ከዛ አዲሱ የምድር ባቡር ዝርጋታ ሲጀመር ከአዲስ አበባ ጀምሮ እስከ ሜሶ ድረስ ያለውን አብዛኛው ቦታዎች ላይ አቋርጦ እየሄደ ኦቨርላፕ እየሆነ ሄደ ስለሆነ ከጫዋታ ውጪ ሆነ ይሄ ድርጅት ማለት ከዛ ከሜሶ ወደዚህ ያለው በተለያየ ምክንያት ቆመ 208 ኪሎ ሜትር ብቻ ጅቡቲ ላይ እንደዚህ ኦቨርላፕ ሆነ የተወሰነ ቦታ ላይ በቺ 208 ኪሎ ሜትር በቀረችው ላይ በሰራተኛው ተቀንሶ ከ2000 ምናምን ሰራተኛ 300 ሰራተኛ ነው የቀረው ያ ሰራተኛ ንብረቱን እየጠበቀ ሀዲዱንም ስራውንም እየሰራ መንቀሳቀስ በጀመረበት ወቅት አሁን ለውጥ መጣ ለውጥ ሲመጣ በደንብ ታየ የሚመለከታ አካልም ተገኘ በደንብ ታየ ሚኒስትሮች ምክር ቤት በወሰነ መሰረት በድሬዳዋ መስተዳድር ስር እንዲገባ ተባለ አሁን የምታየው እንቅስቃሴ ሁሉ ከሚያዝያ ወደዚህ የመጡ ናቸው ከሚያዝያና ከግንቦት ወደዚህ የመጡ ናቸው እንጂ በፊት ዶርማንቶ የስድስት ወር ስራዎች ናቸው አሁን እንደዚህ ጎልቶ የወጡት ሰራተኛው እንደዛ እንቅስቃሴ ጀመሩ ግቢው ራሱ ጸርቶ ጸዳ አሁን በፊት በተመለከተው በጣም አስቸጋሪ ነው መንቀሳቀስ አያመችም ነበር ስለዚህ ማሽኖች ተጠግነው ስራ ይጀምሩበት በይበልጥ ወርክሾፕ አሁን ለውጪ ስራ አገልግሎት የሰጠበት ሰራተኛው የበረሃበል 20% አግኝቶ 10% ደሞዝ ጭማሪ አግኝቶ መነቃቃት ላይ መጣ አሁን መነሳሳት ጀምሮ መስተዳድሩም ለክትትል እያደረገ ነው ስለዚህ አሁን እኛ ምን እንለው ምንድነው ለምድር ባቡር ትንሳኤ ላይ ነው ያለነው እስቲል አሁን ባለበት ሁኔታ ቦር እስከ 32 የውጪ ዜጎች ይመጣሉ የውጪ ዜጋ ስለ ምስራቅ አፍሪካን ሳይጨምር ማለት ነው እነሱ እንደራሳችን ዜጋ ቆጥረን ከዛ ውጪ 32 የውጪ ዜጎች ይመጣሉ ከ156 የበለጡ ኢትዮጵያኖች ይጎበኙታል ይሄን ግቢ በርካታ ጎብኝት በወር ውስጥ ነው ልባርክ ይሄ አክሰስን በደንብ አድርገን ጨምረን ምቹ ቦታ ፈጥረ ማካሄድ አለ ታሪካዊ የሆነ ቦታ ሙዚየም ለመስራት ከፈረንሳይ መንግስት ጠያቂ አቅርበናል ቦታ አዘጋጅተናል ልሰራጭ እኛ ጋር ያለው አሁን ምንድነው ቱሪስቶች መጥተው ግቢ ውስጥ መቆየት በሚልክ አሁን ቤተ መንግስት የተሰራው ስራ ጎርጎራ ላይ የሚሰራው ስራ አለ አይደለ በዛ መልክ እንዴት አድርገን
ቱሪስቶችን ማቆየት እንችላለን ይሄን ታሪክ ያያየ ማቆየት የሚችልበት መንገድ ውስጥ ይያል እንትን ይያልን ያለ ሁለተኛ ድሬዳዋ ህዝብ ነው ህዝቡ ምድር ባቡር ከደሙ ጋር ተዋህዷል ማንነቱ ነው ታሪኩ ነው በሄድንበት ቦታ እገዛ ይሰጠናል ድጋፍ ወተስተይቆ ምድር ባቡር ሸመንደፈር ነው ማለት ሸመንደፈር ማለት በነገራችን ላይ ፈረንሳኛ ቋንቋ ነው ያዲር መንገድ ባቡር ማለት ነው ቴዲ የዘፈነው ዘፈን ማለት ነው ስለዚህ ብዙ ጊዜ የምድር ባቡር ጋር የተያዙ ዘፈኖች ሲነሱ ህዝቡ ራሱ መነሳሳት ይኖራል የዚህ ምድር ባቡር መነሳሳት ጨርቃ ጨርቅን አነሳስቷል እንደገና እንዲፈል ናሽናል ሲሚንትን አነሳስቷል ሲሚንቶ ፋብሪካ ሌሎቹ ፋብሪካዎችን እያነቃቃናል ታሪክም ብቻ አይደለም ያለው አሁን ያለን የቴክኒክ አቅም ምን እያደረግን ነው እየተጠቀምንበት ነው ለምሳሌ ውሃ ድሬዳዋስ ውሃ ጥረት እየተፈጠረ ነው ፓምፖች እየተበላሹ አሁን ግን ፓምፖቹን እያስገባን እየሰራን እያስገባንና በኋላም በሸበሽ ነው የከተመው በፊትም ውሃ እናድል ነበር አሁን ውሃም ጠግነን ልናጠጣቸው ነው ማለት ጥገና እናደርግ ስለዚህ በርካታ ፋብሪካዎችን በጥገና በጣም እያገዝናቸው ነው ያለው ስለዚህ ይወደዋል ህዝቡ እና እናመሰግነዋል በጣም ያከብረናል ድርጅቱን ያከብራል ይጠብቃል አንድ ሀዲድ ይዞ ሲሄድ ኬታ መጣ ተብሎ ነው የሚጠየቀው እኛ አይደለም ፖሊስም አይዘው ህዝቡ ራሱ የናዲድ ኬታ ተፈቅዶልን ነው የምታወጣው የሚባል ይሄና ለህዝብ ፍቅር ያለ ሰው ህዝቡ የድሬዳዋ ህዝብ በጣም እናከብረዋል ሰራተኛው ትጉሉ ምንም ሳይበላ በሚሊዮን የሚቆጠር ገንዘብ በእጁ ያለ 2000 ብር የማይበላ ደሞዝ እየከፈልኩ ግን አያስነካ ንብረቱን አያስነካ ሲጠብቅ ኖሯል አሁንም ይጠብቀዋል አያስነካ ይሄ ሰራተኛው ከምንም ማንንም ሳይያዘው ምንም ሳይያዘው ጠብቆ ያቆየ ጠንካራ ሰራተኛ ነው የሚመሰገን ሰራተኛ ነው ያለው እኔም ራሴ ቢሆን አሁን የምድር ባቡር ንብረት አንድም ሰው እኔም አልነካም ማንም ሰው እንዳስነካ አልፈልግም ይሄ ከደማችን ጋር ተዋህዷል ምድር ባቡር ለኔ ህይወት በቃ ከትምህርት የወጣው ሌላ መስሪያ ቤት አልሰራው ምድር ባቡር ነው የቆየሁት 40 ዓመት መስራት ቀላል አይደለም መታያቸው ሰዎች በዛ መልክ ነው ያለው የሚገርም ነገር ወደ ድሬዳዋ መስተዳድር ሲኖር በሹመት አይደለም መስተዳድሩ እጁን አልከተተም ሰብስቦ ነው ማናጅመንቱ ማን ይምራችሁ ተብሎ ያስመረጠ ሰራተኛውም ትፈልጉታላችሁ አትፈልጉም ተብሎ ነው ምርጫ የተሰጠበት ምክንያቱም እኛ ፖለቲካ ውስጥ ማንገባ በምንም ጉዳይ ውስጥ አንገባ ለዚህ ነው ምድር ባቡር ሃይማኖት የዘር ልዩነት የለበትም እንላለን ለዚህ ስለዚህ ይሄ በጣም ምድር ባቡር ከዚህ በኋላ ይቀጥላል እቅዶቹ በሙሉ በመልክና እንትን ከሄደ ጠንካራ አመራር አለ ጠንካራ ቦርድ አመራሮች አሉ ጥረት የሚያደርጉ የኛ ትልቁ ዓላማ ባቡር ከወደብ ጋር ተያይዞ እስከ ሜሶ ድረስ መስራት እንዲችል ይሄ ደግሞ ለሀገሪቷም ለአካባቢውም ከፍተኛ ይሆናል ፈረንሳይ ሆስፒታል ድሮም ሳስክማቸው ነው የቆየው አሁን ድሬዳዋ ውስጥ የነበረው ትልቁ ችግር ነው ያቀለለው